ስሜ ራሄል እባላለሁ። የመጣሁት ከዚሁ ከባህር ዳር ነው። የምወዳደርበትም በድምፅ ነው የምወዳደር። ይህንን ውድድር ኮካ ስለአዘጋጀልን በጣም ደስተኛ ነን። ያው ከዚህ በፊት ድምፅ ተወዳድሬ አላቅም፣ ሰርቼ አላቅም። አሁን ለመጀመሪያ ጊዜ ልፈተን ነው። እንደማሸንፍ እርግጠኛ ነኝ። ሰው አለኝ ከደጅ ቆሜያለሁ፣ አንተን አስታምማለሁ። ይለፋለው ፈጥራለው አየዋለው፣ ይለፋለው ፈጥራለው አየዋለው። ሰው አለ ከደጅ ሰው አለኝ ከደጅ ቆሜያለሁ፣ አንተን አስታምማለሁ። እለፋለሁ ፈጥራለሁ አየዋለሁ፣ እለፋለሁ ፈጥራለሁ አየዋለሁ። ለምን ልንከራተት ሆ ለምን ልንገላታ ለምን ልንገላታ ለትንሽ ትልቁ ሆ ስናደድ ስቆጣ ለምን ፊትን ይክፋው ለምን ልጅ ማደድ ተሞልቶኝ ወዳጅ ዘመድ ለምን ፊትን ይክፋው ለምን ልጅ ማደድ ተሞልቶኝ ወዳጅ ዘመድ ሰው አለኝ። ራሄል ብዙ ብዙ ጥሩ ነገሮች አሉ። የዘፈን ምርጫውም በጣም ጥሩ ነው። ብዙ ጊዜ ሲዘፈንም ሰምተነው ከማናውቀው ዜማ አንዱ ነው። ቆንጆ ዜማ ነው። አንዳንዶቹ የዜማው ያንቺ አቀራረቦች እንደውም ከዘፈኑም ሻል ያሉ ሆነው አግኝቻቸዋለሁ። ጥሩ ነገሮች አሉት። ግን የቶን ከለር በተለይ ቶን ከለር ጥሩ ነው። የሚቀረው ወደ ፋልሴቶ የሚሄድ ወይም ናቹራል ከምንለው የድምፅ ቴክኒክ ወጣ ያሉ ነገሮች ትንሽ ይበዙታል። እሱ መስተካከል መቻል አለበት። በተለይ ወደ ሀይ ፒች በሚሄድበት ጊዜ የተስተካከለ አይደለም። በጣም ጭንቀት አለው። እንደገናም ከተፈጥሮ ድምፅም የወጣ ነው ማለት ነው። ይሄ አንዱ ችግር ነው። ማሳረጊያና ወደ ላይ የሚሄዱ ድምፆች በሙሉ ከቅኝት ውጭ ነበሩ። በተለይ ሲያርፉ እንዳሉ ከቅኝት ውጭ ነው የሚያርፉት። በትክክል ቦታውን የረገጠ ድምፅ አይደለም። ይሄ የቅኝት ችግር ደግሞ ወደፊት በጣም ካሁኑ ካልተገራ በስተቀር አስቸጋሪ እየሆነ ነው የሚሄደው። ለሌሎች ዙሮች ወይም ለሌሎች የውድድር እርከኖችም ሆነ መድረክም ላይ ስታቀርቢው አስቸጋሪ ነው የሚሆንብሽ። እሱን ማስተካከል ያስፈልጋል። ግን ደህና ነው፣ እንደ መጀመሪያ ዙር ለእኔ ደህና ነው። ራሄል፣ ለእኔ የድምፅሽ ቀለም ዋው ዋው ነው። በጣም ቆንጆ ነው። ጆሮሽ ብቻ መስተካከል አለበት። እሱ ከምን ይመጣል? ከማዳመጥ። ሁለተኛ ነገር እንድታረጊ ነው የምፈልገው፣ በተቻለ መጠን ከዚህ የተሻለ ለማወፈር መሞከር፣ ደግሞ ወፍራም ድምጽ መለማመድ። ምክንያቱም የተንጠለጠለ ከሆነ ሬንጅሽን ያጠበውና ሀይሁንም ስትወጪው ሎ ላይ ያለውንም ማለት ከፍተኛውንም ዝቅተኛውንም እንትስቲው በተመሳሳይ አይነት ሰርክል ውስጥ ይመስልብሻል። በተቻለ መጠን ወፈር እያደረግሽ ለመጫወት ሞክሪ። ወፍራም ሙዚቃዎችን ለመምረጥ ሞክሪ። የድምፅ ቀለምሽን ግን በጣም ወድቼዋለሁ። የተወሰኑ ችግሮችን ቢኖርበት በቂ ትንፋሽ ከሌለሽ ሁልጊዜ የስንኙ ማለቂያ ላይ ያሉ ዜማዎችን በደንብ ማውጣታችን፣ በተለይ ደግሞ ወፍራም ድምፅ። ስለዚህ በቂ ትንፋሽ ለመያዝ ሞክሪ።
ማረፊያ ድምጾችን በደንብ ስሚ፣ በደንብ ትክክል ለመሆንሽ በቴፕ የራስሽን ድምጽ እየቀዳሽ እየተጫወትሽ ማላልሰሽ ስሚ። በተረፈ ግን ጥሩ ተወዳዳሪ ትሆኛለሽ ብዬ ገምታለሁ። ይመጥናል።